በዛሬው ቪዲዮ 3 AI ቱሎችን በመጠቀም ጽሁፍን ወደ ቪዲዮ የሚቀይሩልን ዌብሳይቶች አሳያችኋለሁ። እነዚህ ዌብሳይቶች AI ቱልስ ሲሆኑ የሚሰሩትም በቀላሉ ጽሁፍን በመጻፍ ክሬት የሚለውን ክሊክ በማድረግ ባስገባነው ቴክስት ላይ ተመርኩዘው ቪዲዮ ጀነሬት ያደርጉልናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ እንዳትረሱ። ቪዲዮ ከተመቻችሁ ደግሞ ላይክ አድርጉት። ወደ ቪዲዮ ነው። አንደኛው ዌብሳይት ኢንቪዲዮ AI ይባላል። invideo.io ብላችሁ ሰርች ስታደርጉ ዌብሳይቱ ይመጣላችኋል ማለት ነው። እንደምትመለከቱት ይሄን ይመስላል ዌብሳይቱ። በጣም ብዙ ጥቅሞች አሉት። እንደምትመለከቱት ኢንቪዲዮ AI የሚለውን ከላይ የምትመለከቱትና ባር ላይ ያለችውን ክሊክ በማድረግ እንደምትመለከቱት በጣም ብዙ ስራዎች አሉት። ከነዚህ መካከል ቴክስት ቱ ቪዲዮ የሚል አለ። እኛ ቴክስት ቱ ቪዲዮ የሚለውን አንዴ ክሊክ አድርገን እንገባለን ማለት ነው። እንደምትመለከቱት ኮንቨርት ቴክስት ቱ ቪዲዮ የሚመጡልና እዚህ ጋር ከታች በኩል እንደምትመለከቱት ምንም አይነት ክሬዲት አይፈልግም። ይሄም ክሬዲት አይፈልግም ማለት ምንም አይነት ገንዘብ አይጠይቃችሁም ማለት ነው። ሶ ተርን ቱ ቴክስት ቱ ቪዲዮ የምትላለች እሷን አንዴ ክሊክ እናደርጋታለን ማለት ነው። እሷን ክሊክ እናደርገን ቀጥታ ሳይን አፕ አድርጉልናል። አካውንት ስለሌለን ሳይን አፕ እናደርጋለን ማለት ነው። በጉግል አካውንታችን ሳይን አፕ እናደርጋለን። ሳይን አፕ አድርገን ከጨረስን በኋላ ወደ ፔጁ ይወስደናል ማለት ነው። እንደምትመለከቱት ይሄን ይመስላል። እዚህ ጋር ነው ማለት ነው እንግዲህ ጽሁፍ በማስገባት ቪዲዮ ጀነሬት የሚያደርግልን። ሶ ጽሁፍ ጀነሬት የሚያደርግልን ስክሪፕት ቻት ጂፒቲ ያለ ወደ ቻት ጂፒቲ ሄደን ስክሪፕት ጀነሬት እናደርጋለን ማለት ነው። ቻት ጂፒቲ ጋር መጥተናል። ይሄን ኪወርድ እናስገባለን ማለት ነው። እኔ እዚህ ጋር እንደምትመለከቱት ጊቭ ሚ AI ሪቮሉሽን ብዬ ሰጥቻለሁ። እዚህ ጋር እንደምትመለከቱት ጀነሬት እያደረገልኝ ነው ማለት ነው። በጣም ብዙ የቪዲዮ ስክሪፕቶችን ጀነሬት አድርጎልኛል። ከነዚህ መካከል እኔ አንዱን ወስዳለሁኝ ማለት ነው። እዚህ ጋር ያለችውን አንዷን ልውሰድ። AI ሪቮሉሽን ሼፒንግ ቱሞሮ ወርልድ የምትላለች እሷን አንዴ እሷን ስክሪፕት ሰሌክት አድርጌ ኮፒ አድርጌ ወስዳታለሁ ማለት ነው። ኮፒ አድርገን ከወሰድን በኋላ እዚህ ጋር ፔጁ ጋር እንመለስና ጊቭ ሚ የምትለው ቦታ ላይ ክሊክ አድርገን ፔስት እናደርጋለን ማለት ነው። ፔስት አድርገን ካስገባን በኋላ ጽሁፋችንን እንደምትመለከቱት በዚህ ጽሁፍ ላይ ተመርኩዞ ነው ማለት ነው ጀነሬት የሚያደርግልን ማለት ነው። እዚህ ጋር የተለያዩ ፊቸሮች አሉት። ለዩቲዩብ ሾርት፣ ለዩቲዩብ ኖርማል ቪዲዮ፣ ስክሪፕት ቱ ቪዲዮ የሚል አለ። እነሱን በመምረጥ በቀላሉ ቪዲዮዎችን ጀነሬት ማድረግ ትችላላችሁ ማለት ነው። ስለዚህ እኔ ስክሪፕት ቱ ቪዲዮ የሚል ስለሆነ ስክሪፕት ቱ ቪዲዮ የሚለውን ክሊክ አድርጋለሁ ማለት ነው። እዚህ ጋር ቅድሚያ ያመጣነው ስክሪፕት አለ። ስክሪፕታችንን ፔስት እናደርጋለን። እዚህ ላይ ስክሪፕታችንን ካስገባን በኋላ እንደምትመለከቱት ከታች ጀረንድ የሚል አለ። ጀረንድ የሚለውን ክሊክ በማድረግ የወንድ ድምጽ ነው የሴት ድምጽ ነው የምትፈልጉት የሚል አለ። የወንድ ድምጽ ስለምንፈልገው ሜል ለዋለው ማለት ነው። እዚህ ጋር ደግሞ የቮይሱን ይላል። እኔ ክሊር አሜሪካን ቮይስ የሚል አለ። ክሊር አሜሪካን ቮይስ የሚለውን ክሊክ አድርጋለሁኝ ማለት ነው። ሶ ኮንቲኒዩ እንለዋለን። ኮንቲኒዩ ካልነው በኋላ እዚህ ጋር ተመልሰን ጀነሬት ቪዲዮ የምትላለች እሷን አንዴ ክሊክ እናደርጋታለን። እንደምትመለከቱት ባስገባንለት ጽሁፍ ላይ ተመርኩዘው ቪዲዮውን ጀነሬት እያደረገልን ይገኛል ማለት ነው። እዚህ ጋር ሁለት አይነት አማራጭ ያመጣልናል። ጀነሬት ከማድረጋችን በፊት እዚህ ጋር ማስተካከል የምትፈልጉት ነገር ካለ ፕላትፎርሞችን እንደዚህ ለፌስቡክ ማዘጋጀት ትችላላችሁ። እኔ በዚሁ ሊቀጥል ስለምፈልገው ኮንቲኒዩ እለዋለሁ ማለት ነው። እዚህ ጋር እንደምትመለከቱት ባስገባንለት ጽሁፍ ላይ ተመርኩዘው ቪዲዮውን ፕሮሰስ አድርጎ ጨርሶልናል። ይህን ይመስላል ማለት ነው። ቪዲዮአችን ጀነሬት አድርጎ ጨርሶልናል ማለት ነው። ሶ እዚህ ጋር የቀራችሁ ነገር ማስተካከል የምትፈልጉት ነገር ካለ ጀነሬት የምትለው ስር ጋር ያለችውን በተን ክሊክ በማድረግ ተጨማሪ ጽሁፎችን በማስገባት ኤዲት ማድረግ ትችላላችሁ ማለት ነው። ይህንን ቪዲዮ እዚህ ጋር ጽሁፍ አስገብታችሁ ጀነሬት በማለት ኤዲት ማድረግ ትችላላችሁ። ከጨረሳችሁ በኋላ ኤክስፖርት የምትለውን ክሊክ በማድረግ ቀጥታ ቪዲዮን መጠቀም ትችላላችሁ ማለት ነው። እንደዚሁም ኤዲት የምትለውን ክሊክ ስታደርጉ ቪዲዮውን ኤዲት በማድረግ ወይም ደግሞ አፕሎድ በማድረግ ሌላ የምትፈልጉት ሚዲያ ካለ እሱን አታች በማድረግ ቪዲዮዎቹን እዚህ ላይ በቀላሉ ኤዲትም ማድረግ ትችላላችሁ ማለት ነው። ሲጨርሱ ኤክስፖርት ማድረግ ብቻ ነው። ሁለተኛው ዌብሳይት ሉመን 5 ይባላል። lumen5.com ብላችሁ ሰርች ስታደርጉ ዌብሳይቱ ይህን ይመስላል። በቀላሉ እንግዲህ ኤአይን በመጠቀም ቪዲዮ ጀነሬት ከሚደረጉባቸው ዌብሳይቶች መካከል አንዱ ነው። ሳይን አፕ ፎር ፍሪ የምትለውን ክሊክ በማድረግ እንገባለን። እዚህ ጋር ቬሪፋይ የምትላለች እሷን ቬሪፋይ እናደርጋለን። ቬሪፋይ ካደረግን በኋላ ወደ ዋናው ፔጅ ይወስደናል። እዚህ ጋር እንደምትመለከቱት እዚህ ጋር አካውንት መክፈት ስላለብን
ኢሜይላችን አካውንት እንከፍታለን ማለት ነው። አካውንቱን ከፍታችሁ ጨርሱ እንግዲህ ዌልካም ይላችኋል። እዚህ ጋር የምትመለከቱት 3 አይነት አማራጭ አለ ክሬት የምታደርጉበትም ማለት ነው። የቪዲዮ አይነት ለራሳችሁ ነው፣ ለዩቲዩብ ነው ወይስ ለቢዝነስ ነው የሚል አለ። እኛ ለስፔሲፊክ ፕሮጀክት ስለሆነ የምንፈልገው ክሬት ቪዲዮ ፎር ስፔሲፊክ ፕሮጀክት የምትለዋን አንዴ ክሊክ እናደርጋታለን ማለት ነው። እዚህ ጋር ነው እንግዲህ እንደምትመለከቱት ቴምፕሌት ምረጥ ይለኛል። በጣም ብዙ አይነት ቴምፕሌቶች አሉ ለቪዲዮዎቹ ማለት ነው። እሱን ትመርጣላችሁ። እዚህ ጋር ላይ በማድረግ ፕሪቪው ማየት ትችላላችሁ። እኔ ይሄኛውን ስለምፈልግ አንዱን ቪዲዮ ጀነሬት የማደርግበትን አሳያችሁ። ለምሳሌ ይሄን ከፈለኩኝ ላይ ክሊክ አደርጋለሁኝ። እዚህ ጋር ነው የምትመለከቱት ያሳየኛል ቪዲዮም እንደሚመስል። ከታች ደግሞ ሪዞሉሽን አለ። ፎርማቶቹን መቀየር ትችላላችሁ ማለት ነው። ለዛ ዩዝ ዚስ የምትለዋለች እሷን ዩዝ ዚስ የምትለዋን ክሊክ ስናደርጋት ይሄን ፔጅ ያመጣልና 4 አይነት አማራጮች አሉ። እኛ የምንፈልገው ቴክስት ኦን ሚዲያ የሚል ስለሆነ ቴክስቱን ክሊክ እናደርጋለን። እዚህ ጋር ዩአርኤላችሁን በማስገባት ወይም ደግሞ ጽሁፋችሁን በማስገባት ጀነሬት ያደርግላችኋል። የዩቲዩብ ዩአርኤል ካላችሁ ያንን ቪዲዮ ዩአርኤል ኮፒ አድርጋችሁ አምጥታችሁ ማስገባት ትችላላችሁ። እኛ የቀደሙ ስክሪፕት ስላለን እሱን እናስገባለን። ዘን ኮንቲኒው ዊዝ ኤአይ የምትለውን በተን አንዴ ክሊክ እናደርጋታለን ማለት ነው። እዚህ ጋር ነው የምትመለከቱት። ማስተካከል የምትፈልጉት ነገር ካለ ማስተካከል ትችላላችሁ። ኮንቲኒው እንለዋለን ማለት ነው። እዚህ ጋርም እንደዚሁ መጨመር የምትፈልጉት ነገር ካለ 3 ነጥብ ክሊክ በማድረግ አድ ማድረግ ትችላላችሁ። እንደዚሁም ዲሌት ማድረግ ትችላላችሁ ማለት ነው። እኛ ምን የምንጨምረው ነገር ስለሌለ ኮንቲኒው እንለዋለን ማለት ነው። እዚህ ጋር ነው እንግዲህ የቀደሙን የመረጥነውን ቴምፕሌት ተመርኩዞ እዚህ ጋር አምጥቶልናል። ኤዲት ማድረግ እንችላለን። ማንኛውንም ቪዲዮ ጽሁፎች ኤዲት ማድረግ እንችላለን። የተለያዩ ጂአይኤፎች አሉ አፕሎድ ማድረግ እንችላለን። ለማንኛውም ኤዲቲንግ ሶፍትዌር አፕሎድ አድርገን ቪዲዮዎችን ኤዲት ማድረግ እንችላለን። የተለያዩ አይኮኖች አሉ፣ ቮይሶች አሉ። በምንፈልገውን መጠን መጠቀም እንችላለን ማለት ነው። የምንፈልገውን ድራግ አድርገን አስገብተን ቪዲዮ ላይ መጠቀም እንችላለን። እንደዚሁም ደግሞ እዚህ ያሉትን ጽሁፎች ለምሳሌ ዌልካም ኤቭሪዋን የሚለውን ክሊክ ባደርግበት እያንዳንዱ ነገር ማስተካከል እችላለሁ ማለት ነው። ማጥፋት እችላለሁ፣ መጨመር እችላለሁ። እያንዳንዱ ነገር አጀስት አድርጌ መጠቀም እችላለሁ ማለት ነው። እንደዚሁም ቴክስት ስታይሎቹን ፎንቶቹን እንደዚሁ መቀያየር እችላለሁ ማለት ነው። ከለርም አለው፣ ከለሮቹን እንደዚሁ መቀያየር እችላለሁ ማለት ነው። የተለያዩ ሙዚቃዎች አሉት፣ ሙዚቃዎቹን እንደዚሁ መጠቀም ትችላላችሁ። ስታይሎቹን እንደዚሁ ፎርማቶቹን መጠቀም ትችላላችሁ ማለት ነው በቀላሉ። ይህንን የኤአይ በመጠቀም ቪዲዮ ጀነሬት ማድረግ ትችላላችሁ። መጨረሻ ላይ ጀነሬት ከማድረጋችሁ በፊት ፕሪቪው የምትለውን ክሊክ በማድረግ የሰራችሁት ቪዲዮ ምን ይመስላል የሚለውን ፕሪቪውን በቀላሉ ያሳያችኋል ማለት ነው። ካያችሁት በኋላ ስጨርሱ ፐብሊሽ የምትለውን ክሊክ በማድረግ ፐብሊሽ ታደርጉታላችሁ ማለት ነው። ይህንን ኤአይ ዌብሳይት በመጠቀም በቀላሉ ስክሪፕታችሁን ወደ ቪዲዮ መቀየር ትችላላችሁ። 3ኛው ዌብሳይት ረንዌይ ይባላል። ይህን ይመስላል። ረንዌይ ኤምኤል.com ብላችሁ ሰርች ታደርጉ ይህን የሚመስለው ዌብሳይት ይመጣላችኋል። ከላይ በኩል ሪሰርች የምትላለች እሷን ክሊክ በማድረግ ወይም ደግሞ ፕሮዳክት የምትለው ላይ በመሄድ ጂን 1 የምትለውን ክሊክ እናደርጋለን። ቴክስት ቪዲዮ ስለሆነ እዚህ ጋር ትራይ ረንዌይ ፎር ፍሪ የምትላለች እሷን አንዴ ክሊክ እናደርጋታለን። እንደምትመለከቱት ይህን ይመስላል። ስታርት ዊዝ ቴክስት ብትሏን አንዴ ነው ክሊክ እናደርጋታለን። ምክንያቱም በቴክስት ስለሆነ ቪዲዮ ጀነሬት ማድረግ የፈለግነው ቴክስት የምትሏን አንዴ ክሊክ እናደርጋለን። እዚህ ጋር ነው እንግዲህ የቀደሙን ስክሪፕታችንን እናስገባለን ማለት ነው። እዚህ ጋር አምተን ፔስት እናደርገዋለን። የቀደሙን ስክሪፕት እዚህ ጋር አስገብተናል። እዚህ ጋር ካሜራ ሞሽኑን እዚህ ዌብሳይት ላይ ማስተካከል ትችላላችሁ። ዙም አውት ማድረግ ትችላላችሁ። እንደዚሁም ሮል ማድረግ ትችላላችሁ። እያንዳንዱን የካሜራ ሙቭመንት እዚህ ላይ ሞሽኖቹን ማስተካከል ትችላላችሁ። ስጨርሱ ሴቭ ማለት ነው ማለት ነው። ሴቭ ካደረጋችሁት በኋላ አድ ይሆናል። እዚህ የተለያዩ ስታይሎች አሉ። ስታይሎችንም አድ ማድረግ ትችላላችሁ። ስጨርሱ ጀነሬት የምትለዋን በዛን አንድ ክሊክ ስታደርጉት ቪዲዮዎቹን ጀነሬት ማድረግ ይጀምራል ማለት ነው። እዚህ ጋር ያስገባንለት ቪዲዮ አለ። ይህንን ቪዲዮ ተጠቅሞ ይህንን ቴክስት ተጠቅሞ እዚህ ያስገባንለትን ቴክስት ተጠቅሞ በቀላሉ ቪዲዮዎችን ጀነሬት አድርጎ ጨርሶልናል ማለት ነው። ቪዲዮዎችን እንደምትመለከቱት ይህን ይመስላል። ፕሌይ ብዬ ላሳያችሁ። እንደምትመለከቱት ቪዲዮዎችን ጀነሬት አድርጎልናል ማለት ነው። ይህንን ዌብሳይት በመጠቀም በቀላሉ ቪዲዮዎቹን ማውረድና ለተለያዩ ሶሻል ሚዲያ መጠቀም ትችላላችሁ። ዳውንሎድ የምትል ምልክት ያለች እሷን ክሊክ በማድረግ በቀላሉ አውርዳችሁ መጠቀም ትችላላችሁ ማለት ነው።
እዚህ ድረስ ስላያችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።